ስምብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን እንደምን ዋላችው እንደምን ሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን ባለፈው ሳምንት የጀመር ነው የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን የማርቆስ ወንንጌል ምዕራፍ አንድ ቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነ እናነባለን የእግዚአብሔር ልጅ የኢየሱስ ክርስቶስ ወንንጌል መጀመሪያ እነሆ መልእክተኛዬን እነሆ መንገድን የሚጠርግ መልእክተኛዬን በፊትህ ልካለሁ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስሬት እየሰበከ መጣ ሁሉን ትይዝ ሁሉን ትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ለደግነትህ ልክ የለውምና ለምህረትህም ወሰን አልተበጀለትምና ለፍቅርህም የጊዜ ዳርቻ የለውምና ከዘላለም እስከ ዘላለም ድረስ ብሩክ ስምህ የተቀደሰ ይሁን እኛን ያጽናና እኛን የጎበኘ እኛን ያበረታ ለእኛ የጽድቅ ፀሐይን ያወጣ ሳትሞቱ ሳታልፉ ድንጋ አፈር ሳይጫናችሁ! እኔን ተመልከቱ ብለ ለዘላለም ክብር ስላበቃህን እናመሰግንሃለን በስምህ ስለተጠራን ልጅነትን ስለተቀበልን የመንግስት ወራሾች እንሆን ዘንድ በተስፋ ዳንን እናመሰግንሃለን እንደ ቸርነት ይህንን ደግሞ የቅዱስ ቃል ገበታ ስለዘረጋህልን መጋቢውም አንተ ህብስቱም አንተ ስለሆንክ በአንተ የጠገበች ነፍስ ረሃብ የለባትም ከሌላም አትከጅልምና በስተ ህይወት ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁን እንደ ቸርነት የአብሩክ መንፈስ እንደ ልማዱ ዛሬም እንዲያስተምረን እንዲመክረን እንዲያቀናን እንዲሰራን እንዲያበጀን የዘመኑን መራራነት ደግሞ የሚያጣፍጥ የህይወት ቅመምን እንዲልክልን እንጸልያለን ሀገራችን ኢትዮጵያን በጽኑ እንድታስባት ከጭንቅ ከምጧ ሁሉ በቃል ኪዳንህ እንድታወጣት የሚንገላታውን በመከራ ማይበል ውስጥ የሚያልፈውን ሕዝባችንን ደግሞ የጭንቀት ዳርቻ እንድታደርግለት እንለምንሃለን በቤተ ልሔም የተወለድክ ኢየሱስ ክርስቶስ ጌታችን ዛሬ በኢትዮጵያ በሰላም በፍቅር በአንድነት ተወለድ ለሚመሩን መሪዎቻችን ለህዝብ ሁሉ ለሚወጣው ለሚገባው ሰላም ይሁንለት በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘልዓለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን በወንጌላት አቀማመጥ ሁለተኛው የወንጌል መጽሐፍ የማርቆስ ወንጌል ነው ማርቆስ ከልጅነቱ ጀምሮ ነገር እግዚአብሔርን እየሰማ ያደገ ነው ታላቅ መታደል ሁኖ የነ ማርቆስ ቤት ጌታችን አስተምሮበታል ታላላቅ ሐዋርያት መንፈስ ቅዱስን ተቀብለው አገልግለውበታል በቤተ ክርስቲያን ታሪክም የመጀመሪያዊቱ ቤተክርስቲያን ቤተ ክርስቲያን ተብላ የምትጠራው የማርቆስ እናት የማርያም ቤት ናት ማርቆስ በቤቱ ይሄ ሁሉ ታላላቅ ሁነት በቤቱ ይሄ ሁሉ ሰማያዊ አጀንዳ ሲከወን አያስተውልም ነበረ እግዚአብሔር እስክናውቀው ድረስ የሚታገስ አምላክ ነው ዛሬ ያስተዋልነውን ቃል ምናልባት በልጅነታችን ሰምተነዋል እግዚአብሔር አንድ ነገር እስክናስተውለው ድረስ ደጋግሞ ይነግረናል እንጂ አንድ ጊዜ ነገር ያለው ብሎ አጀንዳውን አይዘጋም የእግዚአብሔር ትዕግስት የሚባለው እርሱን እስክናውቀው ድረስ ሳይታክት ማስተማሩ ነው ማርቆስ እግዚአብሔርን ከሚያውቅ ቤተሰብ ማርቆስ ከሚጸለይበት ቤት ማርቆስ መንፈሳዊ አገልግሎት በቀንና በሌሊት ከሚካሄድበት እልፍኝ ውስጥ ያደገ ነው ይህ ነገር ለእርሱ እንደ ቀላል ነው የሚቆጥረው በብዙ ወድቀው ተነስተው ወደ ክርስቶስ የመጡ ክርስቶስ ውድ መሆኑ ይገባቸዋል ከክርስቲያን ቤተሰብ የተወለዱ ብዙ ጊዜ የክርስትናውን ዋጋ ለማወቅ ይቸገራሉ ለዚህ ነው የብዙ መንፈሳውያን አገልጋዮች ልጆች በአመፅ ስፍራ ላይ የሚገኙት የእግዚአብሔር ነገር በቤታቸው በመነገሩ ወላጆቻቸው የእግዚአብሔር እንደ ራሴ በመሆናቸው ዓለም ያለፈባቸው መስሎ ይሰማቸው ነበረ ስለዚህም ራስን መቻል ኃጢአትን በመስራት ይገልጡታል ብዙ ጊዜ የጨዋ ልጅ ነው ቅዱስ የካህል ልጅ አመፀኛ የአገልጋይ ልጅ አመፀኛ ይሆናል ለምን ስንል ዓለም ያለፈችለት መሆኑን ረስቶ አለም ያለፈችበት ይመስለዋል ሁልጊዜ ጸልይ ሲባል ሁልጊዜ ቃሉን አንብብ ሲባል ሁልጊዜ ዘምር ሲባል ሁል ጊዜ ወደ እግዚአብሔር ቤት ሲወሰድ ሁልጊዜ ቁረብ ሲባል ዓለም እንዳለፈችለት ሳያውቅ ያለፈችበት ይመስለዋል እቺ አለም። ንግስና ላይ የደረሱ ሰዎች እንኳ የሚመንኗት እንዴት ላምልጣት የሚሏት ዓለም ነች ከፍታዋ የገደል ያህል የሚያስፈራ ዓለም ነው ብርና ወርቋ እንኳን ጠላትን ወዳጅን የሚያከፋ ነው አለም ሰላም ነው ሲባል ጭንቅ የሚሆንባት ቀን የሚፈራረቅባት ልቅሶና ሳቅ በአንድነት የሚስተናገዱባት ተማምለው የወጡ በሰይፍ የሚጠፋፉባት ቃል ኪዳን የሚሻርባት እውነት የሚረክስባት ጭምትነት እንደ ርካሽ የሚታይባት ፍቅር ሞኝነት የሚባልባት ከንቱ ዓለምናት ይቺ ዓለም ነች ለማርቆስ የቀረችለት ማርቆስ በማለዳ የተጠራ እግዚአብሔርን የማወቅ እድል ያገኘ ነው ቅዱስ ጴጥሮስ ማርቆስን ባየ ቁጥር እንዳንተ በልጅነቴ እግዚአብሔርን ባወቅኩት ይላል ምናልባት ማርቆስ ደግሞ ምነው ሁሉን አይቼ ወደ መንፈሳዊ ህይወት በመጣው ይል ይሆናል በልጅነታቸው ወደ እግዚአብሔር መንግስት የተጠቀለሉ ከነ ትጥቃቸው የተማረኩ ናቸው ዘግይተው የመጡ ትጥቃቸውን አራግፈው ቆሳ ስለው እጅ የሰጡ ናቸው ማርቆስ እግዚአብሔር የከለለው ሰው ነበረ ይሄ ማርቆስ አደገ ይሄ ማርቆስ በአካልም በመንፈሳዊነትም አደገ ለወገኖቼ ሳይሆን ለሮማውያን ወንጌል ያስፈልጋቸዋል ለን ስለዚህም የማርቆስን ወንጌል ጻ ማርቆስ ወንጌላዊ ነው ማርቆስ ሐዋርያ ነው ማርቆስ ሰማይት ነው በዓለም ክርስቲያኖች የተከበረ ይልቁንም በግብፅ ቤተ ክርስቲያን መንበሩ መንበረ ማርቆስ ተብሎ የሚጠራ ነው እኛም ሃይማኖትን ሳይሆን አስተዳደርን ከግብፅ ስላመጣን ከግብፅ መንበርን አስተዳደር ስለተቀበልን እስክንድሪያና እናቴ ማርቆስ አባቴ እንላለን ለ1600 አመታት ያህል ከግብፅ ኦርቶዶክስ ተዋህዶ ቤተክርስቲያን ጳጳሳትን ስናመጣ ኑረናል በኢትዮጵያ የመጀመሪያው ፓትሪያርክ በ1951 ዓመተ ምህረት የተሾሙ ብፁ ወቅዱስ ነባስ ሊወስ ናቸው ከአራተኛው ክፍለ ዘመን ጀምሮ እስከ 1951 ዓመት ምረት ድረስ ጳጳሳት ይመጡ የነበረው ከግብፅ ነው ይሄ የማርቆስን ፍሬ ነው ቅዱስ ማርቆስ በሰማይትነት አገልግሎቱን የፈጸመ ነው ወንጌልን የጻፈው በቀለም ብቻ አይደለም በደምም ነው አባቶቻችን ወንጌልን አስተማሩ ወንጌልን ኖሩ ለወንጌል ሞቱ ቅዱስ ማርቆስ ስለ ወንጌል የሞተ ነው ወንጌል ያበላል ብለው የሚያስቡ ሰዎች ካሉ ወንጌል ባህርው ተከታዮቹን ለመስዋዕትነት የሚያዘጋጅ ነው ዛሬ ወንጌልን እንደ ሰደቃ የሚያስቡት ወንጌልን እንደ እንጀራ ማግኛ የሚመለከቱት ብዙዎች ሊኖሩ ይችላሉ እውነተኛው ወንጌል ግን እንደሚተረክለት ክርስቶስ መጠላትን መገፋትን መታመምን መሞትን ያስከትላል በወንጌል መቁሰል የለም አልተባለም ግን ፈውሳለ በወንጌል ሞት የለም አልተባለም ግን ትንሳያለ የሞተውን የተነሳውን ኢየሱስ ክርስቶስን እናመልካለን የማርቆስ ተደራሲ ተደራሴያንነማን ናቸው ማርቆስ በቀጥታ አድራሻ አድርጎ በአሁናዊ ምናብ ስሎ የጻፈላቸው እነማን ናቸው ማርቆስ ወንጌሉን የጻፈው እንደ ማቴዎስ ለአይሁዳውያን ወይም በስጋ ወገኖቹ ለሆኑት አይደለም ማርቆስ ወንጌሉን የጻፈው ለሮማውያን ነው ሮማውያን አረማውያን ናቸው ብሉይ ኪዳንን ያልተቀበሉ በአንዱ አምላክ ጥላስር ማደርን የማያውቁ በብዙ ጣዖታት የተተበተሙ ዘመናዊነት እስራት የሆነባቸው ከዚያ አልፈው በህይወት የነበሩትን ቄሳሮችን የሚያመልኩ ወደ ቄሳሮች የሚጸልዩ ነበሩ በዛ ዘመን እኔ ነኝ ማለት ዛሬ አሜሪካዊነኝ እንደማለት ነው በዛ ዘመን የሮማ ፓስፖርት ትልቅ ዋጋ ያለው ነው የሮማን ዜግነት ለማግኘት ብዙ ተጋድሎ የሚደረግበት ነው ትንሽ ሀገር ቢበጠበጥ እኛ ያለን ፓስፖርት የሚሉ ሰዎች አሉ ያ ፓስፖርት ሞትን ይመልሳል ትንሽ ሀገር ቢናጋ እኛ እኮ አስመትተን የተቀመጥ ነው የሚሉ ሰዎች አሉ መከራንና ሞትን ተሸክመን ምንዞር የተቆረጠ ቀንን የማለፍ ብቃት ያለው ማንም የለም ቀኑ ሲጎድል ሜዳው ተራራ ነው የሚሆነው ቀኑ ሲጎድል ሜዳው ገደል ነው የሚሆነው በዛ ዘመን ሮማውያን እንደዚህ ነበር የሚያስቡት መንገዶች ሁሉ ወደ ሮም ያመራሉ እስኪባል ድረስ የመላው ዓለም ማዕከል ሮም ነበረች እነኚህ ሮማውያን ዓለምን የገዙ ያስተዳደሩ ናቸው አገዛዛቸው ደግሞ ሰላምን ስላሰፈነ ህዝቦች በራሳቸው እንዲተዳደሩ ስለፈቀደ አለምን በመንገድ ስላገናኘ የድንበር ጠባቂዎችን ስላስነሳ ተወዳጅ ሆኖ ነበረ የሮማ አገዛዝ ለ500 አመታት ያህል ነው በምድር ላይ ቆየው እነዚህ ቄሳሮች ዓለም ሁሉ ሲገብርላቸው አለም ሁሉ ሲያደንቃቸው በመናገሻ ከተሞች በደማቅ ከተሞች ሐውልቶቻቸውን ማቆም ጀመሩ በዛ ዘመን በሐውልቱ ፊት ቆሞ አንድ ሰው ቄሳር ጌታ ነው ብሎ ይሰግዳል የቄሳር ስም በተጠራበት በመንፈስ ይሰግዳል ወደ ቄሳር ጸሎት ያሳርጋል ቄሳር የእግዚአብሔር ልጅ ነው ብሎ ይመሰክራል ክርስትናው ኢየሱስ ጌታ ነው የሚል ነው ስለዚህም ለቄሳር ጣዖት አንሰግድም አሉ ክርስትናው ኢየሱስ የእግዚአብሔር ልጅ ነው ብሎ የሚመሰክር ነው ስለዚህም የቄሳርን የእግዚአብሔር ልጅነት አንቀበልም አሉ ወገኖች የክርስትና ከንጉስም ያጣላል እንኳን ከጭቁን እንደኛ ከሚገዛ እንደኛ የፍርሃት ጥላ ካጠላበት ሰው አይደለም አለምን ከሚያስተዳድር ቄሳርም ያጣላል ጌታን ወዶ ከቄሳር መጣላትም ቀላል ነው ጌታን ወዶ ከቄሳር መጣላትም ቀላል ነው እነኚህ ሮማውያን ያለ ክርስቶስ ህይወታቸው ባዶ ነው እነኚህ ሮማውያን ምድራዊ ክብርን እንጂ ሰማያዊ ህይወትን ያላገኙ ነበሩ ስለዚህም ያ ወጣቱ ማርቆስ አሰበላቸው ዛሬ ለአሜሪካ መንግስትና ህዝብ መልእክት አለኝ የሰማይ ደጃፉ ይህ ነው ብሎ ጦማር የሚጽፍ አንድ ኢትዮጵያዊ ይገኝ ሆኖ ጻፈ መባሉን የሰማስ እንደምን ይስለው ይሆን እሱስ ልቡ ሙሉ ነው ወይ ማርቆስ ወንጌሉን ያከብረው ነበረ እኛ ወንጌላችን አላከበር ነው ሀያላን ወንጌል ያስፈልጋቸዋል ባለጠጎች ወንጌል ያስፈልጋቸዋል ዝነኞች ወንጌል ያስፈልጋቸዋል የዓለም ገዢዎች ወንጌል ያስፈልጋቸዋል ኢየሱስ ክርስቶስ ለዓለም ነው የሞተው ወንጌል የማያስፈልገው የለም ወንጌል የሚሰጠንን ነገር ሀብት አይሰጠንም ዝና አይሰጠንም ጉብዝና አይሰጠንም የወጣትነት ውበት አይሰጠንም ስለዚህ ለሮማውያን አሰበላቸው በባለጠግነት ውስጥ ላሉ ድሆች አሰበላቸው ተንቀሳቃሽ ሬሳ ለሆኑ ለጌጠኞቹ ለነሱ አሰበላቸው የማርቆስ ወንጌል ቀጥተኛ ተደራሲዎች ሮማውያን ናቸው ይህንን በምን እናውቃለን የመጀመሪያው በተአምራት ላይ ያተኩራል የማርቆስ ወንጌል ብዙ የጌታ ምሳሌዎች ብዙ የጌታ አስተንትኖ ትምህርቶች የሉትም የማርቆስ ወንጌል ከተአምር ወደ ተአምር የሚሸጋገር ነው ከምልክት ወደ ምልክት የሚሸጋገር ነው በማርቆስ ወንጌል ላይ የአይሁድ ባህል አታገኙ በማርቆስ ወንጌል ላይ የብሉይ ኪዳን ጥቅሶችን ብዙ አታገኙ ለምን ስንል መልእክቱ የተጻፈው ለአህዛብ ነው አህዛብ ከትምህርት ይልቅ በተአምራት ይሳባሉ ምልክቶች ለአህዛብ የተሰጡ ናቸው ለአማኝ ቃሉ ለአህዛብ ዛሬ ግን ምልክቶች የክርስቲያኖች ሞተር ማስነሻ ሆነዋል ዛሬ ምልክቶች መነሻ ሳይሆን እንደ መድረሻ እየታሰቡን ያሉት ዛሬ ምልክቶች እንደ ሸቀጥ ነው እየተቆጠሩ ያሉት ዛሬ ምልክቶች የተአምሩ ባለቤት እግዚአብሔር ሳይሆን የተአምሩ መሳሪያዎች የሚታዩበት የሆነው ጌታ ምልክቶችን አድርጎ ተአምራትን ፈጽሞ ለማንም እንዳትናገሩ ብሎ ያስጠነቀቃቸው ነበረ ዛሬ ያልተደረገ ተአምር ተደረገ እየተባለ ነው የሚወራው ሰዎች ክርስቲያን የሚሆኑት በተአምር ሳይሆን በክርስቶስ ሞት በማመናቸው ነው ተአምር መጥሪያ እንጂ ተአምር መዳረሻ አይደለም ማርቆስ ለአሕዛብ ስለሚጽፍ በተአምራት ላይ ያተኩራል ከተአምር ወደ ተአምር ከምልክት ወደ ምልክት የሚባክኑ ካሉ እነዚህ የአህዛብ ስሜት ነው ያላቸው እግዚአብሔር በሁሉ እኮ ያለው ከቸርነቱ የራቀች ምድር የለችም ነው ሰዎች ምልክት ፍለገ ከአንዱ ወደ አንዱ የሚባዝኑት ተአምራቶች ይደረጋሉ ግን ተአምር የሚደረገው በፈቃደ እግዚአብሔር ነው እግዚአብሔር ከፈቀደ እናንተን የት ያጣችኋል በቤታችሁ ይፈውሳችኋል ባልጋችሁ ይፈውሳችኋል የምትጠጡትን ውሃ ባርካችሁ ይፈውሳችኋል እግዚአብሔር ተአምራትን በጅምላ ሰጥቶት አደራ በችርቻሮ ለህዝብ ነስነስልኝ ያለው ማንም የለም? ዛሬ ክርስቶስን ሳይሆን ምልክት የሚከተሉ አሉ። ምልክትን አይቶ ክርስቶስን የሚከተል ሰው የበለጠ ምልክት ካሳየው ሰይጣንን ይከተላል። ተአምራቶች ጊዜያዊ በረከቶች ናቸው። ከህመን ብንፈወስም ነገን ሞታለን። አተን ብናገኝም ነገ እናልፋለን ክርስትና የተመሰረተው በዘላለማዊ ህይወት ላይ ነው በሰሜያዊና በመንፈሳዊ በረከት የባረከን ነው የሚለው የብሉይ ኪዳን አማኞች በረከታቸው ምድራዊ ነው ከነአንን መውረስ ነው ማርና ወተት የምታፈሰውም የአዲስ ኪዳን አማኞች በረከታቸው ሰሜያዊና መንፈሳዊ ነው የእኛ ጌታ ከእያሶ የሚበልጥ ነው ምድራዊ በረከትን ሳይሆን ሰሚያዊና መንፈሳዊ በረከትን የሚሰጥ ነው የማርቆስ ወንጌል ለሮማውያን እንደተጻፈ ሁለተኛው በማርቆስ ወንጌል በምዕራፍ 15 ቁጥር 21 ላይ አንድ መንገድ አላፊም የአሌክስንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስከሉን ይሸከም ዘንድ አስገደዱት ይላል በሌላ ስፍራ ላይ የቀሬናው ስምዖን ነው የሚለው ማርቆስ ግን የሁለት ልጆቹን ስም ይጽፋል የሁለት ልጆቹን ስም የሚጽፈው እነኚህ ሁለት ልጆች በሮም ስለሚታወቁ ነው እነኚህ ሁለት ልጆች የሮም ቤተ ክርስቲያን አባል ስለሆኑ ነው ሮሜ 16 ቁጥ 13 በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ ይላል የስምን ቀሬና ሚስት ነች ሩፎን ደግሞ የስሞን ቀሬና ልጅ ነው ስለዚህ ማርቆስ የስሞን ቀሬና ልጆች ከጠቀሰ ጳውሎስ ደግሞ በሮሜ 13 ላይ ሩፎን የሮሜ ቤተ ክርስቲያን አባል መሆኑን ከተናገረ የማርቆስ ወንጌል አድራሻ የሚያደርጉ ማንን ነው ሮማውያንን ነው ሶስተኛ የጴጥሮስ ሰላምታ አንደኛ ጴጥሮስ ምዕራፍ አምስት ቁጥር 13 ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ልጅም ማርቆስ ሰላምታ ያቀርቡላችኋል ይላል ባቢሎን ቀጥተኛ ደረቅ ትርጉሙ ኢራቅን የሚመለከት ነው በመጽሐፍ ቅዱሳችን በአብዛኛው በመንፈሳዊ ትርጉም ባቢሎን የምትባለዋ ሮም ናት። ስለዚህ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን በዛ ዘመን በኢራቅ ውስጥ ቤተ እንደነበረች ማስረጃ የለንም በባቢሎን ያለች ቤተ ክርስቲያን በሮም ያለች ቤተ ክርስቲያን ማርቆስ ሰላምታ ያቀርቡላችኋል ስለዚህ ሐዋርያው ጳውሎስ ሐዋርያው ጴጥሮስ በሮሜ ሁኖ ማርቆስንም አብሮ ጠርቶ ሰላምታ ካቀረበ ማርቆስ በሮም ቤተክርስቲያን አገልግሏል እንደውም ፓፒያስ የተባለው ቅዱስ እንደሚነግረን ማርቆስ የጴጥሮስ አስተርጓሚ ሆኖ በሮም አገልግሏል ይሄ ሰው በሁለተኛው ክፍለ ዘመን የነበረ ቅዱስ አባት ነው ከሐዋርያት ብዙ ያልራቀ አባት ነው ስለዚህ ማርቆስ ወንጌል የተጻፈው አሁንም ለማን ነው ለሮማውያን ነው አራተኛ የላቲን ቃላት መጠቀሙ የላቲን ወይም የሮማይስት ቃላት መጠቀሙ መልእክቱ ወንጌሉ ለሮማውያን መጻፉን ያሳያል ለምሳሌ ሌጌዮን የሚል ቃል ተጠቅሟል ማርቆስ አምስት ቁጥር ዘጠኝ ስምህ ማን ነው ብሎ ጠየቀው ይላል ነንና ስሜ ሌጊዮን ነው አለው ሌጌዮን አጋነንት የሚመስለው ብዙ አለ። ትርጉሙ ጭፍራ ማለት ነው አንድ ሌጊዮን ከሁለት ሺህ እስከ ሺህ የጦር ወታደር የሚያቅፍ ነው ሌጌዮን በሮማ የሚታወቅ የላቲን ቋንቋ ነው ስለዚህ የላቲን ቋንቋን ሲጠቀም ይህ ሰው ለሮማውያን እንደጻፈ እርግጠኞች ነን መቶ አለቃ ይህም የሮማውያን የወታደሮች ማዕረግና መጠሪያ ነው ማርቆስ መቶ አለቃ መቶ አለቃ እያል ይጽፋል ስለዚህ የላቲን ቃላትን የሮማ ባህልን በመጠቀሙ በሌላም ሰፍራ እንደ ዲናር ቃል ይጠቀማል አምስተኛ ቃላትን መተርጎሙ የማርቆስ ወንጌል ለሮማውያን መጽሐፉን የሚያሳየን ቃላትን መተርጎሙ ነው የአራማይክ ወይም የእብራይስት ቃሎችን ይተረጉምላቸዋል መቼም አማርኛ ለአማርኛ ተናጋሪ የሚተረጉም የለም ይህንን መልእክት ለአይሁዳውያን ጽፎት ቢሆን ኖሮ የአራማይክ ቋንቋን አራማይክና ብራይስ ቤተሰባዊ ቋንቋ ነው የአራማይክ ቋንቋን ለአይሁዳውያን ለዕብራውያን አይተረጉምላቸውም ነበረ ከአይሁድ ውጭ ላሉ አህዛብ እንደተጻፈ ይሄ ማስረጃችን ነው በማርቆስ 41 ላይ የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት ፍቺውም አንቺ ብላቴና ተሺ እልሻለሁ ነው ይላል ፍቺውም እያለ ያቀርባል ስለዚህ መተርጎሙ መተርጎሙ ከአይሁዳውያን ውጭ ላሉ አህዛብ እንደ ማስረጃ ነው አሁንም በማርቆስ 7 ቁጥር ላይ በማርቆስ 7 ላይ ወደ ሰማይ አይቶ ቃተተና ኤፍታህ አለው እርሱም ተከፈት ማለት ነው አማርኛ ለሚናገር ተከፈት አለው ተከፈት ተከፈት ማለት ነው አይባልም አራማይኩን ይተረጉምላቸዋል በማርቆስ 15 ቁ22 ላይ ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት ይላል ማርቆስ በወንጌሉ ብዙ ቃላትን ይተረጉማል የአራማዊ ቃላትን ይተረጉማል በማርቆስ 15 ማርቆስ በዘጠኝ ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ ትርጓሜውም አምላኪ አምላኬ ለምን ተውከኝ ማለት ነው ስለዚህ ቅዱስ ማርቆስ ቃላትን እየተረጎመ ስለሚናገር መልእክቱን ለሮማውያን እንደጻፈው በዚህ እንረዳለን የጻፈላቸው ወገኖች በምን ሁኔታ ውስጥ ነበሩ የጻፈላቸው ወገኖች በምን ሁኔታ ውስጥ ነበሩ ይሄ መልእክት ወደኋላ እንደምናየው ከ64 ዓመተ ምህረት እስከ 66 ዓመተ ምህረት ባለው ጊዜ እንደተጻፈ ይገመታል አንድ እርግጠኛ የሚኮንበት ከሰባ ዓመተ ምህረት በኋላ አልተጻፈም ምክንያቱም ሰባ ዓመተ ምህረት ኢየሩሳሌም የወደመችበት መቅደሱ የፈረሰበት አይሁድ በዓለም የተበተኑበት ታላቅ እውነት ነው ከዛ በኋላ ቢጻፍ ኖሮ ይሄ ሁነት ይጠቀስ ነበረ ስለዚህ ከሰባ ዓመተ ምረት በታች ነው በ67 ዓመተ ጴጥሮስ ጴጥሮስና ጳውሎስ ሰማይት ስለሆኑ ከ67 ዓመተ ምረት በታችም እንደ ጻፎ እንገምታለን ምክንያቱም ይሄንን ታላቅ ሁነት ያሰፍረው ነበረ ይህንን ወንጌል በ64 ዓመተ ምህርት አካባቢ ጽፎታል ብለን ካሰብን ያ ወቅት ለሮም ክርስቲያኖች ምን አይነት ወቅት ነበረ ኔሮን ቄሳር በ54 ዓመተ ምህረት የነገሰ ነው ኔሮን ቄሳር ከሱ በፊት እንደነበሩት ቄሳሮች በክርስቲያኖች ላይ ጥላቻ አልነበረውም ለምን በሉ ታላቁ እስክንድር ዓለምን ለማስገበር በተነሳ ጊዜ ኢየሩሳሌም ሲደርስ ስለ አንተ እኮ በትንቢተ ዳንኤል ተነግሮልሃል ብሎ አሳዩት ስለዚህ ትንቢት ተፈጽሞ ነው የተነሳው አሉት ይሄ ብቻ አይደለም ሃይማኖታቸው ባለመጽሐፍ ነበረ ተማረከ የአይሁድን ሃይማኖት ማንም ብሎ አወጀ ከሱ በኋላ ሮማውያን ሲመጡ የእስክንድርን ፈለግ ተከትለው ለአይሁድ ሃይማኖት ዓለም አቀፋዊ እውቅና ሰጡ ክርስትናው አይሁዳውያን እንጂ የሚያውቁት ሌላው አለም ሲያየው የሚጠቅሰው ከብሉ ይኪዳን ነው ስለዚህ የብሉ ይኪዳን ወይም የአይሁድ እምነት አንድ ክንፍ እንደሆነ ይታሰብ ነበረ በዚህ ምክንያት ሮማውያኑ ቄሳሮቹ ክርስትናን እንደ አይሁድ አንድ ክንፍ እንደ አይሁድ ቅርንጫፍ ሃይማኖት ይመለከቱት ነበረ በዚህ ምክንያት አልነኩትም እስከ 64 ዓመተ ድረስ ኔሮን ቄሳር በ54 ነገሰ በ64 ላይ ቤተ መንግስት መስራት አማረው የሚያሳዝን ነው ይህ ሰው ቤተ መንግስት ለመስራት ያሰበበትን ጊዜ ስናስበው ከዚያ በኋላ የቆየበትን እድሜ ስናስበው ስድስት ዓመት ያህል እንኳ አጭር ዘመን ነበር የቀረው ቤተ መንግስቱን ለመስራት ሲያስብ ሮምን ማፍረስ እንዳለበት ተሰማው በዚህ ምክንያት ሮም ላይ እሳት ለቀቀባት። አንድ ሶስተኛው የሮም ከተማ ተቃጠለ ህዝቡ ንብረቱ በመጥፋቱ ያቺ ታሪካዊት ሀገር በመውደሟ አስሰና ኔሮን ቄሳር ግን እጉብታ ላይ ሆኖ ከተማይቱ ስትቃጠል በደስታ ይመለከት ነበረ በዚህ ጊዜ ህዝባዊ አመፅ ተነሳ ይሄንን አመፅ አቅጣጫ ለማስቀየር ይሄንን ያደረጉ ክርስቲያኖች ናቸው ብሎ ተናገር ሁሉም ሰው አጠገቡ ያለውን ክርስቲያን ይግደል አለ ማርቆስ ወንጌሉን በሚጽፍበት ጊዜ ክርስቲያኖች በሐሰተኛ ምስክርነት መከራ እየተቀበሉ ያለበት ጊዜ ነበረ ቄሳር ኃጢአቱን ክርስቲያኖች ላይ ለጥፎ ክርስቲያኖችን በመስቀል ያጎበጠበት ዘመን ነው ስለዚህ ይህንን ወንጌል አይዟችሁ ጽኑ የምታመልኩት ኢየሱስም መከረኛ ነበረ ግን የትንሣኤ ንጉሥ ነው ድል አድራጊ ነው የማታ ማታ እውነት ትረታ ለማለት ወንጌሉ ጽፏል ስለዚህ ማርቆስ ወንጌል የመጽናናትም ወንጌል ነው እግዚአብሔር ኃይለኛ ነው እርሱ በደውያት ላይ እርሱ በአጋንንት ላይ እርሱ በመንፈሳዊ ዓለም ላይ ስልጣን ያለው ነው እንኳን በነቄ ሳር! እንኳን በሚታመሙ እንኳን በሚሞቱ እንኳን ጊዜ በሚያልፍባቸው እንኳን ወታደር በሚገላቸው አይደለም እሱ በረቂቁ አለም ላይ ባለስልጣን አይዟችሁ ለማለት ወንጌሉ ለመጽናናት ተጽፏል የማርቆስ ምልክቱ ምንድን ነው በቤተ ክርስቲያናችን ወንጌላ ሲተነተኑ ምልክቶች ይሰጣሉ ገጸ አንበሳ የአንበሳ መልክ የማርቆስ ወንጌል ምልክት ነው የቅዱስ ማርቆስ ወንጌላዊን ስዕል ስታዩ ከስሩ ምንታያላችሁ የአንበሳ መልክታ ለምን አራቱ እንስሳ አርባይቱ እንስሳ ኪሩቤል የጌታን ዙፋን የሚሸከሙ የስላሴን ዙፋን የሚሸከሙ የመጀመሪያው ገጸ ሰው ሁለተኛው ገጸ አንበሳ ሶስተኛ ገጸ ላይም አራተኛው ገጽ ንስር ናቸው እነኚህ በአራቱ ወንጌላውያን ይመስላሉ ወይም አራቱ ወንጌላውያን የኪሩቤልን ምልክት ተከፋፍለውታል ስለዚህ ማርቆስ ገጽ አንበሳ ደረሰው ለምን ማርቆስ ወንጌሉን ሲጀምር በበረሃ የሚጮ ሰው ድምፅ እያለ ስለ ዮሐንስ በመናገር ነው የሚጀምረው አንበሳ የበረሃ እንስሳ ነው የዱር እንስሳ ነው ስለ በረሀኛው መጥምቁ ዮሐንስ በመተረክ ስለሚጀምር ምልክቱ ምን ሆኗል ገጸ አንበሳ ሆነዋል ይሄ ብቻ አይደለም በአራቱ የገነት አፍላጋት በአንደኛው በግዮን ወንዝ በአባይ ወንዝ ማርቆስ ይመሰላል ማርቆስ የአፍሪካ ሐዋርያ ነው የግብፅ ሐዋርያ ነው የኢትዮጵያ ሐዋርያ ነው የሊቢያ ሐዋርያ ነው ማርቆስ የጊዮን ወንዝም ሱዳንን ኢትዮጵያን ግብፅን የሚያጠጣ የአፍሪካ በረከት ነው ስለዚህ በጊዮን ወንዝ ይመሰላል ቅዱስ ጴጥሮስ ማርቆስን በጣም ይወደው ስለነበረ ልጄ ብሎ ስለሚጠራው ፓፒያስ የተባለ ቅዱስም ደግሞ የማርቆስ ማርቆስ የጴጥሮስ አስተርጓሚው እረዳቱ ነበረ ብሎ ስለጻፈ ጥንታዊ ማስረጃ ስላስቀመጠ አንዳንድ ሊቃውንቶች የማርቆስ ወንንጌል የጴጥሮስ ወንንጌል ነው እስከማለት ደርሰዋል ለምን ስንል ጌታችን ኢየሱስ ክርስቶስ ባገለገለበት ዘመን ማርቆስ ልጅ ስለነበረ እነኝን ሁነቶች ሊያስተውላቸው አይችልም ጴጥሮስ እየነገረው ጽፎታል ብለው ያምናሉ በዚህ ምክንያት የጴጥሮስ ወንጌል ነው ይላሉ የጥንት ሊቃውንቶች እንደነ ፓፒያስ ያሉ ግን የማርቆስ ወንጌል መሆኑን መስክረዋል ታዲያ የማርቆስ ወንጌል መሪ ቃሉ ምንድን ነው በማርቆስ 10 ቁጥር 45 ላይ ያለው መሪ ቃል ነው እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ክርስቶስ የመጣው በባሪያ መልክ ነው ክርስቶስ የመጣው በአገልጋይነት ገጽ ነው ክርስቶስ የመጣው ዝቅ ብሎ ትህትና ለዓለም ለመግለጥ ነው ምክንያቱም ሞት ወደ አለም የገባው በትቢት ነው ትቢት የሌለንን ነገር እንዳለን አድርገን መኩራት ነው አዳም የሌለውን አምላክነት እንዳለው አድርጎ ኮራ ስለዚህ ወደቀ ዓለም መላእክት ነው። አዳምና ሔዋን የተፈተኑት በዝሙት እንዳይመስላችሁ በስርቆት እንዳይመስላችሁ በኃጢአት አይደለም የተፈተኑት በአመፅ ነው ትልቅ ኃጢአት አለመታዘዝ ነው ተማሪ ለመምህሩ አለመታዘዝ ዜጋ ለመሪ አለመታዘዝ አማኝ ለካህናት አለመታዘዝ ትልቁ ኃጢአት እሱን ነው ወገኖች እናንተ በመጾም ትመካላችሁ ሰይጣን እኮ ቀምሶ አያቅም እናንተ ባለማ መንዘር ነው ምት እሱ ሀሳብም የለው የሚይዙ ግን የኃጢአተኞች አውራ ነው አመፀኛ ነው ለስላሴ አልገዛም ብሎ ራሴን ነፃውጥቻለ ያለ ነው ትልቅ ኃጢአት አለመታዘዝ ነው አለመታዘዝ ለወላጅ አለመታዘዝ ለትልልቆች አለመታዘዝ የሽማግሌዎችን ገጽ አለማፈር ለመምህራን ክብር አለመስጠት ትልቋል ነው ክርስቶስ የመጣው የአገልጋይ መልክ ይዞ የመጣው እሱ የጌቶች ጌታ ነው የባሮች ባሪያ ሆኖ መጣ ክርስቶስን የታገኙት አላችሁ የምታገኙት ቤት የምታገኙት የከብት በረት የምታገኙት መስቀል ላይ የምታገኙት የደብረ ዘይት ጫካ ውስጥ እምታገኙት እግር ሲያጥብ ነው ዛሬ በክርስቶስ ስም የሚሰብኩ የሚፎክሩ ይሄ ባሪያ አላቸው ወይ በምህሩን የማይመስል ተማሪ አይደለም ጌታውን የማይመስል ሎሌ አይደለም ዛሬ ጌትነት ነው የሚሰበቀው ዛሬ እኔ ይበልጣለው ሁሉ ከእኔ በታች ነው የሚሉ ልባቸው ያበጡ ግን የኢየሱስን ስም የሚጠሩ ሰዎች ነው የምንሰማው ዛሬ በልብስ የሚወዳደሩ የድህነት ስቃይ ሲገርፋቸው ይኖሩ የበታችነት ስሜት የሚያሰቃያቸው እነሱ ናቸው ኢየሱስ ኢየሱስ እያሉ የእውነተኛው ኢየሱስ መልኩ ትትና ነው ሰይጣን በምንም አይሸነፍም ሰይጣን የሚወድቀው በትትና ነው ምክንያቱም እርሱ የወደቀበትም ተይዞ የሚኖርበትም ኃጢአቱ ትዕቢት ነው የወደቀው በትቢት ነው ንስሐ የማይገበበው ምንድን ነው በትቢት ነው ትዕቢት ከከፍታ ይጥላል ትዕቢት ወደ ከፍታ እንዳይመለሱ ደንዳና ማንነትን ይፈጥራል ስለዚህ የእውነተኛው ክርስቶስ መልኩ ትትና ነው ዝቅታ ነው እኔ ከሁሉ አንሳለው የሚል ነው የበታችነት ስሜት አይደለም ይሄ እራስን በክርስቶስ መቀበል ነው የሆነውን ማወቅ ነው የሆነውን ያወቀ ሰው እኳ አይመካም የሆነውን ያወቀ ሰው እኳ አይታበይም የሆነውን ያወቀ ሰው እኮ ቁመት አይለካከም ቁርስ የበላ ሰው ቁርስ በልቻለሁ አይፎክርም በልቷላ በክርስቶስ ህይወት ያገኘ ሰው አገኘው ብሎም አይፎክርም አገኘው ብሎም ሌላውን አይንቅም ክርስቶስ በባህሪያ መልክ መጥቷል ምን ያህል ለመታዘዝ ዝግጆች ነን ሞት ወደ አለም የገባው ሞት ወደ መላእክት ሰፈር የገባው በዝሙት አይደለም ደግሞ በስርቆት አይደለም በአመፅ ነው የሚገዛ መንፈስ የለንም አይደለ ብዙ ጊዜ የሀገራችን ሰው ለትህትና እንመችም ለመገዛት አንመችም ትዳሩ የሚበጠበጠው ለምን ይመስላቸዋል መገዛት አንፈልግም ወዳጅነት የሚበጠበጠው ለምንድን ነው መገዛት አንፈልግም ቤተ ክርስቲያን የምትታወቀው ለምን መገዛት አንፈልግም ሁሉም የራሱን ጣቢያ አቋቁሞ የሚፈልገውን አገልጋይ ያዋርዳል አልገዛም እኮ ነው ከምገዛ ስሳደብ ኖር ይሻለኛል ክርስቶስ ግን የመጣው በአገልጋይ መልክ ነው ስለዚህ ማርቆስ ስለ ትሁት ክርስቶስ የሚናገር ነው በባህሪያ መልክ ራሱን ስለገለጠው ክርስቶስ የሚተነትን ወንጌል ነው ይህንን ወንጌል ስንማር ስለ በጣም ማሰብ አለብን እንቀጥላለን ለአምላካችን ለእግዚአብሔር ምስጋና ለእኛና ለወገኖቻችን ደግሞ ምህረት ጸጋ ይሁን አቤቱ አምላካችን ሆይ እናመሰግናለን ስለሰጠህን ጊዜ ስለ በጎ በረከት በሰማይም በምድር ክብሩ ምስጋና ለአንተ ይሁን አገልግሎታችንን በብሩህ ገጻ ቤቱ ተቀበል በጸጋህ ቃል ቤቱ ደግፈን ሀገራችን ኢትዮጵያን ህዝቧን በመልካም አስብልን የምንሰማውን የምናየውን ሁሉ በቃል ኪዳንህ ቀድስልን ስለ ቸርነትህ በዚህ ሰዓት በጭንቅ በመከራ በሰቆቃ ውስጥ ለሚያልፉ ሁሉ ደግሞ የአንተ ብርሃን የአንተ አዳኝ መልአክ ከእነርሱ ጋር ይሆን እንደ ቸርነት ከሐዋርያው ከወንጌላዊው ከቅዱስ ማርቆስ በረከትን ረድኤትን አሳድረብን በጌታችን በኢየሱስ ክርስቶስ በርሶ ያለ ክብር ላንተ ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን